ተወዳጇ ደራሲ ተርጓሚና ተዋናይት አዜብ ወርቁ ለሙያ አጋሯ እንደ ታላቅ ወንድም ለምትመለከተውና የሙያ አባቴ ለምትለው ለአርቲስት ሰለሞን አለሙ ስሰናበት በመሪር ሀዘን ነው ስትል ገልጻለች። የአርቲስት ሰለሞን አለሙ ህልፈት ብዙ ወዳጆቹን የሙያ አጋሮቹንና አድናቂዎቹን እጅግ አስደንግጧል። ሶል በሰላም እረፍ እያሉም ሁሉም ሀዘናቸውን እየገለጹ ይገኛሉ። ሀዘናቸውን ከገለጹና ለስንብት ስሜታቸውን ካጋሩት መካከል ደራሲ ተርጓሚና ተዋናይት አዜብ ወርቁ እንዲሁም ተወዳጁ ድምጻዊ ቴድሮስ ካሳሁን ወይንም ቴዲ አፍሮ ተዋናይት ፍሪሆት መለሰና ጋዜጠኛና ደራሲ ቴድሮስ ተክላረጋይ ይተከሳሉ። ተወዳጇ ደራሲ ተርጓሚና ተዋናይት አዜብ ወርቁ የሙያ ዲሲፕሊን ያስተማርከኛ ለቀይ እጅግ የማከብርህ የምወድህ መልካም ጓደኛ ደግ ታላቅ ወንድሜ ጻፊ ተውኔት ገጣሚ አዘጋጅ ሰለሞን አለሙ ስሰናበትህ በመሪር ሀዘን ነው ነፍስህ በሰላም ትረፍ ስትል ሀዘኗን ገልጻለች። ተወዳጁ ድምጻዊ የክብር ዶክተር አርቲስት ቴዲ አፍሮ በእውቁ የኪነ ጥበብ ባለሙያ ጸሐፊ ተውኔት ሰለሞን አለሙ ህልፈተ ህይወት የተሰማኝ ሀዘን ስገልጽ ጥልቅ በሆነ የሀዘን ስሜት ነው ሲል ተናግሯል። ለቤተሰቦቹ ለመላው የሙያ አድናቂዎቹና ወዳጅ ዘመዶቹ በሙሉ መጽናናትን እየተመኘው ፈጣሪ ነፍሱን ባጸደገነት እንዲያሳርፈው ከልብ እመኛለሁ ሲል አርቲስት ቴድሮስ ካሳሁን ሀዘኑን ገልጿል። ደራሲና ጋዜጠኛ ቴድሮስ ተክላረጋይ በበኩሉ ሰለሞንን አልቀብረውም እናቱ ደጉ ልጄ ምን ነው ወዳጅ ራቀው ብለው ሊያስቡ ይችላሉ። እኔም እንዲህ እንዲያስቡ ካደረጓቸው ሰዎች መሃል አንዱ ነኝ። ወዳጄ ወድቆ ቤት ሲውል ለራሴ አድልቼ የምችለውን ያህል እንኳን ጊዜ አልሰጠሁትም። እንዴት ያደርጋል አላልኩትም። ምን ይቸግራል አላልኩትም። እስቲ ይችን ያዛት ለአንዳንድ ነገር እንኳን ትሆናለች እንኳን አላልኩትም። አይዞ ሰሌ አላልኩትም። ሰው እንዳለው ወዳጅ እንዳለው እንዲሰማው አላደረኩትም። ስለዚህ ለቀብር ብሄድ ራሴን እታዘባለሁ ሲል ደራሲና ጋዜጠኛ ቴድሮስ ተክላረጋይ ሀዘኑን ገልጿል። ቁጭቱንም አጋርቷል። ቴድሮስ ተክላረጋይ ስለ አርቲስት ሰለሞን አለሙ ሲገልጽም ጸሐፊ ተውኔቱን ደጉን ሰው ወዳዱን ተጫዋቹን ሰለሞን አለሙን ከእድሜ ከግማሽ በላይ ያህላውቀዋለሁ። በየጊዜው የምንደዋወልና በአካል የምንገናኝ አንሁን እንጂ ስንገናኝ ይበልጡን በሱ ምክንያት ልብ የሚያሞቅ ወዳጅነት ይኖረናል። ሰለሞን መታመሙንና ወደ መጨረሻ ላይም ያለ ኦክስጅን የማይንቀሳቀስ መሆኑን አውቃለሁ። ችግር ላይ እንደነበረም አውቃለሁ። ግን ዛሬ ነገ ስላልጠየቅኩትም በአቅሜ ያህል እንኳን አልደረስኩለትም። ብዙ ጊዜውን በህክምና ያሳለፈ እንደመሆኑ ገንዘብም ይቸግረው ነበር። አልደገፍኩትም። ገንዘብ አጥቼ ወይም ወዳጅነታችን የማያሰጥ ሆኖ ሳይሆን ቸልተኛ ሆኜ ነበር። የግንኙነት ስፋቱን ያህል ሰዎች እየሄዱ አይጠይቁትም ስለነበር እናቱ ደጉ ልጄ ምን ነው ወዳጅ ራቀው ብለው ሊያስቡ ይችላሉ። እኔም እንዲህ እንዲያስቡ ካደረጓቸው ሰዎች መሃል አንዱ ነኝ። ወዳጄ ወድቆ ቤት ሲውል ለራሴ አድልቼ የምችለውን ያህል እንኳን ጊዜ አልሰጠሁትም። እንደውም አደባባይ ተወጥቶ ቢለመንለት ያስፈልገው ይሆን ነበር። ምናልባት እሱ ከችግሩ ጋር ሲሆን እንዲደረግለት ፈልጎ ይሆን ነበር። ምናልባት ይህንን ሁሉ ማድረግ ሲገባኝ አላደረኩም። ታዲያ የኔ ቀብሩ ላይ መገኘት ጥቅሙ ምንድን ነው? ለማን ነው? ለምንድን ነው ሲል ራሱንም ሌላውንም ጋዜጠኛና ደራሲ ቴድሮስ ተክላረጋይ ይገልጻል። የአፍለኛው ቲያትር ቡድን አባልና ተዋናይት ፍሪሆት መለሰ እንዲሁ ከሳምንት በፊት የተገናኙበትን ቀን አንስታ ለካ የስንብት ነበር ጨዋታችን ሳቅና እንደገና የመሰባሰብ ውጥናችን ስትል ሀዘኗን ገልጻለች። ተዋናይት ፍሬህይወት መለሰ በጽሁፏ የዛሬ ሳምንት ሶል ሁሌም ከጎኑ ከማይለየው ከደራሲ ዳንኤል ወርቁና ሪታ ወጋየሁ ጋር በመኖሪያ ቤቱ ደስ የሚል ጊዜ ነበር ያሳለፍ ነው። ለካ ስንብት ነበር የተጫወት ነው። ሆስፒታል ከነበረበት ጊዜ በጣም የተሻለ ነበርና ተስፋ ደረኩ። ሶልዳን አልኩ። አብዬ ዘርጋውን በተከታታይ ቲቪ ድራማ ለመስራት አስበን ነበርና ተስፋዬን አጠነከረልኝ። ዳግም እንሰባሰባለን አለኝ። ሊፕስቲክ ተቀባችሁ፣ አጭር ቀሚስ አደረጋችሁ፣
ጮክ ብላችሁ ሳቃችሁ ብሎ የሚመታንን የሚቆጣንን አንስተን ብዙ ብዙ ሳቀን። መሰባሰባችን የሚያስደስተው ሀዘናችን የሚያሳዝነው ደስታችን ጮብ የሚያስረግጠው ሶል ወደ ሀገሬ መምጣቴ ደስ አሰኘው። እንሰራለን አለኝ ትቼያለሽ አለኝ የመጻፊያሽ ግዜ አሁን ነው ትናፍቂኛለሽ አለኝ። ግን ሶል የለም ታላቅ ወንድም ያምልጦኛል። ብዙ ሳላወራው በራሴ እንድተማመን አድርገኛል። የሥራ ዲሲፕሊን አስተምረኛል። ገንዘብ ቁሳዊ ነገር እንዳይገዛኝ በመኖር አሳይተኛል። ራሴን እንዳከብር አድርገኛል። አመሰግናለሁ ሳልለው አባቴ ወንድሜ የሙያ ባልደረባዬ አለቃዬ ሰለሞን አለሙ አመለጠኝ ስትል ተዋናይት ፍሬህይወት መለሰ ሀዘኗን ገልጻለች። ተወዳጁና ታላቁ ደራሲ ገጣሚ አዘጋጅና ተዋናይ ሰለሞን አለሙ ባደረበት ህመም በህክምና ሲረዳ ቆይቶ ሰኔ 21 ከዚህ ዓለም በሞት ተለይቷል። ለወዳጆቹ ለቤተሰቦቹ ላድናቂዎቹ መጽናናትን እየተመኘን ለሱ ደግሞ ሰላማዊ እረፍትን እንመኛለን። ደናሁን ሶል አርብ ጀምሮ ቅዳሜ እሁድ ከአዲስ አበባ እንወጣለን ወይ ጻናት አንባን እንሄዳለን ብቻ የሚታዩ አገሪቱ ውስጥ ያሉት ቦታ እንሄዳለን። ሁለት ቢራ ጠጣሁ ማለት እኔ በስድንባብ አላወራም በግጥም ነው ማወራው። ሁለት ቢራ ከጠጣሁ ማለት ነው። ኦኬ። እና ከሹፌሩ ጀምሮ እስከ መጨረሻው ድረስ በየስማቸው የራሳቸው ግጥም አላቸው። ግጥም አለው ዘፈናለው ያቺ ዘፈኗ ማለት አ እና ይሄንን ይመለከቱና ትልቁ ሰውዬ ስንጽፉ ድድራል ተወዳደር ይለኛል። አንድ ቀን እንብ እንዳል ገባ ሌላ ብዙ ምፈልጋቸው ነገሮች አሉ ግን ጽፍ ያላቀም የሚገርመው ነገር እንደው ስለፍቅር ስለምናምን ጽፋለሁ እንጂ እኔ ጻፊ ነኝ ምናምን የሚል ነገር አልነበረኝም። በኋላ 3 ቀን ይፈጅብኝ ጻፍኩና አስገባው። ካስገባው በኋላ ተረሳ። የዛን ጊዜ ኮምፒውተር የለ ታይፕም ችግር ነው በእጅ ነው የምጽፈው። ኦሪጅናሉ ነው የሰጠኋቸው ሌላ እንትንም የለም። አርስቱም ረስቼዋለሁ። 3 ወር ሆኖ ትፈልጋለህ አሉ። እና ሰፈሩ ይታመሳል ቀበሌው ይታመሳል ወረዳው ይታመሳል። ምክንያቱም ምንም ማቆ ነገር የለም። ብሔራዊ ቲያትር አካባቢ ነው ሰፈር አሉን ብዙ ጊዜ በዛ ሰዓት ብሔራዊ ቲያትር አንድ ፌራራ ሰለሞን አለሙ በእግር በፍረስ ትፈለጋለህ ተብሎ የት አዲስ አበባ እየሮጥኩ ሄድኩ። እኔ የዛን ሰዓት እዛ ካርል ማርክስ ስለሰራን ወደ ጀርመን ትሄዳላችሁ የሚል ኢንፎርሜሽን ነበረ። ፎርም ሞልተናል ገብቷል እና ጀርመን ለመሄድ ነው በቃ ሞላልኝ ብዬ እየሮጥኩ ሄድኩኝ። በቃ እያለ ከለኩ ገባው። ስገባ 11 ቁጥር ሄዳሉኝ ክፍሉን ማረሰው ስገባ አቤት ተፈልጌ ነበር ምናምን እላለሁ። ኦኬ መጣ ማን ነው ስም ሰለሞን አለ መታወቂያ ምታስተ አሁን ሰጠው። እሺ ምን ነበረ አርስቱ አሉ ጀርመን ልል ነበረ ገብቷል ወደ ጀርመን ልል ስለጓጓ የምን አርስት አልኩ። እንዴ ለምንድን ነው የመጣኸው? እኔ እንጃ ትፈልጋለህ አሉኝ መጣሁኝ አልኳቸው። ስነ ጽሁፍ ተወዳድረህ ነበር ሲሉኝ አንደኛ ድንጋጤ ንዴት፣ ሁለተኛ ደግሞ ደስታ ግልብጥብጥ አለብኝ ብቻ ምክንያቱም ማንነትን ያገኘው ያጣሁት ጀርመን መሄዱ ነው። እና መጨረሻ ላይ ምንድን ነው አርስቶ አሉ አላቀው ኮፒው አለ የለ እንዴ እና በምን እንወቃሉ። በኋላ እንደገና በምን ላይ ተባለ ግራ ገብቷቸው ስብሰባ ተሰብስበው መጽሐፍ አመጡና ሁለት ገጽ ጻፋሉ በእጅ ጽሁፍ የተለየ ማለት ነው። ወራ አርብ ለታ ብሔራዊ ቲያትር ብሔራዊ ቲያትር ማለት ነው። እናት የዛን ሰዓት ብሔራዊ ቲያትር መግባት አንችልም በጣም ትፈራዋለህ። ሁለተኛ ደግሞ የክብር ቦታ ነው ብሔራዊ ቲያትር ለዛው መድረክ ላይ ዘር ያሳይ እንዴት ብዬ ነው በቃ በአገር አቀፍ ደረጃ ነው ያሸነፈው። አዎ በጣም ደስ ይላል። በቃ ከዛ በኋላ የስነ ጽሁፍ ሰው መሆኔን አወቅኩ ማለት ነው።